بيجاي بالالو كاغا كي كارلتيني متوت ايتوبياوي ني ايهن يالنو ماستاوك منچلو راسي سرا بمي فطر سران بمي عرابج سو وين دمو جروب غاب يملو يهو تموكرو اكافلاچوالو بدم تكذاتلو سرا مفطر ادلم ملا مفطر ني يالباچو ملا ستفطرو ايديا مالتنو انانتن كاند اوروبلان لاي جانطلا اسيزن انوروراچوالن يمتوردوت تارجت يا تارجت يجد ازا لاي معرف يالباچو سلازي كاوروبلان لاي ستزلو انزي جمدوچ طبطاب يبالالو انسو بمساب بمالالاتنا بما بمالت ودمتفلغوبت دايركشن يا نفاسون ويوجبون منون منون تقواقماچو معرف نو ابزانيو سمول اند مايكرو فاينانس انتربرايزوچ بتفطرو باچر گزي وست يموتالو اني بزنس جمركون يلال يجمرال كذا بوالا يموتال واي انزي امست جمدوچن نوكلاچونا አንደኛው እነዚህ ኢንተርፕራል ማይንድ ሴት ኦሪንቴሽን ናቸው እነዚህ አምስቱ ነገሮች ሚኒመም ያስፈልጉታል ለአንድ ኢንተርፕራል አውቶኖሚ ያስፈልጋል ኢኖቬቲቭ መሆን ያስፈልጋል ብዙ ጊዜ ኢንቫይሮንመንቱን ስካን አርጎ ከኢንቫይሮንመንቱ አንፃር ራሱን አጀስት ማድረግ ሊጠበቅበታል ማለት ነው ይሄንን አምስቱ ኦሪንቴሽኖች ስታዩአቸው አይናቹ ጆሮአቹና ስሜታቹ ደግሞ አሴ ኔትወርክ ሪሲቨር ናቸው ትራንስሚተርም ናቸው ስለዚህ ንፋሱ ምኑ ምኑን ይያየ የተቆጣጠረ ወደ ፊርም ላይ ተመጣላችሁ ስላይዱ ታች እግሩ የሚሄድበት ፊርም ፐርፎርማንስ እንለዋለን የሚቆምበት ታርጌት ስለዚህ የጀመራችሁት ቢዝነስ የምትፈልጉት አይነት ታርጌት ላይ እንዲያርፍ ከፈለጋችሁ እነዚህ አምስቱን መሰረታዊ ነገሮች ለታሟሉ ሚኒመም ይገባል ማለት ነው ኢኩዊፕመንት ነው በዚህ ጋር ያለው ጡብ የሚሰራ ኢኩዊፕመንት ነው ሲሚንቶ አይፈልግም ከዛ በኋላ ወደ ቢዝነስ እንዴት እንደማመጣው ላሳያችሁ ቪዲዮ ላርግላችሁ እና እዚች ጋር በነዳጅ የሚሰራ ማሽን ነው ጭቃ ዝም ብላችሁ የክሸክላ አፈር ኤቭሪዌር እኛ ሀገር ነው ያለው ተከታላችሁ እቺ ማሽን ተግባር እኔ ጋር ስትመጡ አንዳንዶቻችሁ ፍላጎት ያላችሁ አሳያችኋለሁ እንደ ሳሙና እንደዚህ የጋገራችሁ ትሄዳላችሁ እንደዚህ እየቆረጣችሁ ሸክላውን ታነሱታላችሁ ሶስት ሰው ነው የሚያስፈልገው ኢኩዊፕመንት ነው በነዳጅ ነው የሚሰራው ተራራ ጥግ ትጠጉና ጡቦች ትሰራላችሁ ጡቦች ከሰራችሁ በኋላ ጡብ አውቶክሌቭ ይደረጋል ድሮ ይጠበሳል ትችላላችሁ ነገር ግን ግሪን ሃውስ መደረግ ይችላል ዘ ሴም ቲንግ በላስቲክ ተሸፍኖ ለተወሰነ ጊዜ ወደዛው ኪዩሪቲ ኪዩር እንዲያደርግ ይደረጋል ስለዚህ ዛሬ ማውራት የምፈልገው የቢዝነስ ኦፖርቹኒቲ ነው ትልቁ የኛ ሀገር ነዋሪ የገጠር ነዋሪ የገጠር ነዋሪ በሳር በእንጨት በጭቃ አንዳንዴ በተም እየለቀለቀ ነው የሚኖረው ሎው ኮስት ሃውስ ወይ ደሞ የቤት ላይፍ ስታይል ያስፈልጋል ስለዚህ ከዚህ ውስጥ ምን ኦፖርቹኒቲ ልናገኝ እንችላለን የሚለውን እንይ ቀጥሎ ስላይድ ላይ ማሳያችሁ ይሄንን ቤት ነው አሁን በጡብ ወለል መስራት ይቻላል በጡብ አልጋም ወንበርም ኪችንም መስራት ይቻላል ሁሉ መስራት ግድግዳ መስራት ይቻላል ጣራ መስራት ይቻላል በጣም በነግራችሁ የአሜሪካ የህንድ የቻይና የሃውሲንግ አብዮት በጡብ ነው እንት የተደረገው አሜሪካ ብዙ አገሮች ስታያቸው የጡብ ቤቶች ናቸው በብዛት ያሉት ቺፕ ዌይ ነው ይሄ ጡብ እርስበርሱ የምትጣብቁት በዚህ በቡታጅራ በኩል ወደ ተስተይዱ የምስት ኩይሳዎች አሉ። የምስት ኩይሳ 5% ከዚህ አፈር ጋር እንደ ሲሚንቶ ማጣበቅ ይቻላል ማለት ነው።
ስለዚህ ከዚህ ውስጥ ምንድነው እናንተ ልታገኙ የምትችሉት ሁለት ነገር ነው። አንደኛው ጡቡን ማምረት ራሱ ቢዝነስ ነው። ሁለተኛው የጡብ ቤት መገንባት መቻል ተደራጅተው ለምሳሌ የጡብ ቤት መገንባት ብትችሉ አንዱ ቢዝነስ ነው። ስለዚህ የገጠር መሬትን በደንብ በጥሩ ስለሚገኝ የገጠር ሪል ስቴት ዴቨሎፐር ትሆናላችሁ ማለት ነው። ቺፕ ኮስት አለ። ባንኮችን ኦር የተለያዩ የፋይናንስ ተቋማቶችን ከሃውሲንግ ፕሮጀክቶች ጋር በመጣመር ሰዎች እንደ ሞርጌጅ አይነት እናንተ ሄዳችሁ ዴቨሎፕ ታደርጉላችኋላችሁ። ባንኮች ደግሞ ለነሱ የዱቤ አገልግሎት የኖሪያ ዱቤ አገልግሎት የመሳሰሉት መስጠት ይችላሉ። ስለዚህ አሁን ያው ማውራት የፈለኩት ይሄ ኢኩዊፕመንት እኛ ጋር አለ። ለምሳሌ ምናልባት አብዛኛውን ቦታ አሁን ለምሳሌ ወደ ቤንሻንጉል ጉሙዝ አካባቢ ቆንጆ ቆንጆ አፈሮች አሉ። እዚህ የአዳማና ቢሾፍቱ አካባቢ በዚህ ጋር ሰሜን ሸዋ በለሚ አካባቢ በዛ ጋር በጎጃም መስመር አካባቢ በሰላሌ መንገድ ላይ አካባቢ በዚህ ጋር በሆሳናና በወራቤ አካባቢ በእንደዚህ አካባቢ ብታቸው እነዚህ የሸክላ አፈሮች በሽ ናቸው። ስለዚህ የሲሚንቶ ዋጋን የቀነሰላችሁ ሎኮስት ሃውሲንግ ሰራላችሁ ማለት ነው። የሰው ልጅ ምግብ መጠለያና ልብስ ያስፈልጋል። ስለዚህ መጠለያውን ሎው ኮስት በሆነ ወይ ሊያገኝ ይገባዋል። ይሄኛውን እንደ አባመላነት ከዚህ ልታገኙት የሚችሉት ነገር እንትን ያርጋል። አሁን እንስ ነግራችሁ ከውስጣችሁ ማትፈልጉት ይሆናል የሚፈልገው ስላለ እንትበሉት። ወደ ሁለተኛው እንዴ ሞራል ኦፍ ዘ ስቶሪ ልንገራችሁ። የሴቶች ሳኒቴሪ ፓድ ሞዴስ ነው የምንለው አብዛኛው ምናልባት እንትን በብራንዱ እንትናርገ ሞዴስ ነው የምንለው። ሞዴስ ከውጪ ነው የሚመጣው። የሞዴስ ወረቀቱና ሽፋኑና ጥጡ ከኬሚካል ውብ የተደረገ ጥጦች ናቸው። ኬሚካል ናቸው። ነገር ግን አሁን 40 ምንጭ ወደ ደቡብ ሆሳና ወደዚህ በከምባታ አካባቢ ባላባ አካባቢ አማራም ክልል አካባቢ በዚህ ዙሪያ አብዛኛውን ጊዜ የፎልስ ባናና የእንሰት ተክል አለ። 40 ምንጭ ደግሞ የሙዝ ተክል አለ። እነዚህ ግንዶችና ቅጠሎቻቸው በጠቅላላ ወደ ቃንጫና ወረቀት መንደፍ ይቻላል። በትንሽ ጎጆ ኢንዱስትሪ ታረጋጋችኋላችሁ። ከዛ በኋላ ደግሞ ወረቀት ታረጋጋችኋላችሁ። የነዚህን አሰራሮች ዲቴል ማየት ትችላላችሁ እየመጣችሁ ማለት ነው። በጣም ኦርጋኒክ የሆነ ለጤና ተስማሚ የሆነ ሳኒቴሪ ፓድ ማምረት ትችላላችሁ ማለት ነው። አይዲያ ነው እየተሰራበት ያለ ነገር ነው ማለት ነው። ሶስተኛውን ላሳያችሁ። ውሃ የሌለበትና ውሃ ሪሶርሱ ትንሽ በሆነበት አካባቢ አሳ ያለበት አካባቢ አሳ የሚያመርቱ ልጆች አሉ። ለምሳሌ ከተከዜ አንዳንዴ ከግድቡ ውሃው ይመጣል። ብዙ አሳዎች መሬት ላይ ጥሎ ይመለሳል። በተፈጥሮ እዛ አካባቢ ያለውን አሳ በደንብ አዘጋጅቶ በፍሪጅ እንትን አርጎ በአውሮፕላን ማምጣት ኤክስፔንሲቭ ይሆናል ወደኛ ሀገር። ነገር ግን እስቲ እንደዚህ ብናስብስ አሳውን ከናጥንቱ ከነስጋው አዝድቶ አድርቆ ፓውደር ማድረግና ቤት ማሸግ ቢቻልስ ብለናስ ኤክስፒሪየንስ አለ። ምክንያቱም ሳውዝ አፍሪካ ትልቁ የአሳ ዱቄት ኤክስፖርተር ነች። 40 ምንጭ አለ፣ ዝዋይ አለ፣ አዋሳ አለ፣ ባህር ዳር አለ፣ ሐይቅ አለ፣ ሌላም ቦታ አለ ያልተከስኳቸው። እነዚህ አካባቢዎች ከትራንስፖርት ኮንስትሬንት በመነሳት አሳዎችን ፓውደር ብናደርጋቸው ድሮ ቤቶች ስንሰራ ብሎኬት በሲሚንቶ ፕላስተር ይደረጋል። ሲሚንቶ ፕላስተር ካረገ በኋላ ጂፕሰም በጣም ውድ ስለሆነና ብዙ ስለማይገኝ በስሱ ፕላስተር ይደረግና ከዛ ፔይንት ይደረጋል። ነገር ግን የጂፕሰም ፋብሪካዎች በጣም እየበዙ ከመምጣታቸው የተነሳ ሪሶርሱ ስላለ ቴክኖሎጂው ስለተለመደ እየበዛስ ከመምጣቱ የተነሳ የሲሚንቶ ፕላስተሪንግን ጂፕሰሙ መውሰድ ጀመረ።
ስለዚህ በጂፕሰም ፕላስተር ይደረጋል ማለት ነው። ሲሚንቶ እየቀረ መጣ ፕላስተሪንግ ላይ። ስለዚህ የሲሚንቶ ፕላስተሪንግ ቀነሰ ጊዜ የፕላስተሪንግንና የእንትንን ጊዜ ቀነሰላቸው እንደዚህ እንደዚህ። አሁን ጂፕሰም ካመረ ከፕላስተር ካረጋችሁ በኋላ ደግሞ ፔንት ታረጋላችሁ ተቀባላችሁ። ሶ እንደ ቢዝነስ ያንንም ፕሮዳክት ወስዶ የጂፕሰም ፋብሪካ ፕሮዳክቶችን ወስዶ ወደዚህ መለወጥ አይቻልም ወይ? ይሄንን ለማድረግ you need to have equipment, blending mixer and packing. That is equipment. ስለዚህ የቱ ጋር ነው የምሰራው በምንድን ነው የምሰራው የሚሉት እንዳታስቡት። ይሄ አንድ አይዲያ ነው ለሚፈልገው ሰው። ቀጥሎ ኒድ ኮንፎርተር። አሁን ብዙዎቻችን ቤታችን ኮንፎርተሮች አሉን ከአልጋ ቤት ሺት በላይ የምንለብሳቸው ማለት ነው። አብዛኞቹ ኢምፖርትድ ናቸው። አብዛኞቹ ጥጣቸውን ውስጣቸውን ብታዩት የኬሚካል ጥጥ ናቸው። ነገር ግን እኛ ሀገር ተነድፎ በጣም የተዘጋጀ ብዙ አይነት ኦርጋኒክ ጥጥ አለ። በጣም የሚገርማችሁ በኪሎግራም ራሱ ዋጋውን ብትሄዱት በአንድ አስረኛ የኛ ሀገር ጥጥ በጣም ርካሽ ነው። ስለዚህ ጥጡን እንደ ብርድ ልብስ የሚነድፍ ትንሽ የኢኩዊፕመንት አለ ለብርድ ልብሱ እንደዚህ አይነት ኢኩዊፕመንት አለ ጥጡን የሚነድፍ። ከዛ በኋላ ኩዊልቲንግ የምንለው ጨርቅ አሁን የኮምቦልቻ ጨርቃጨርቅ በጣም ነው ውጭ ሀገር በጥጥ የተሰሩ ጨርቆች በጣም ውድና እንትን ናቸው ተወዳጅ ናቸው። ኮምቦልቻ ጨርቃጨርቅ ላንሶላ ምናምን የሚጠቀምባቸው ጨርቆች አሉ የጥጥ ማለት ነው ዳስ ኦርጋኒክ። እነሱን እንደዛ የምታዩት ኩዊልቲንግ ማሽን አለ። ኩዊልቲንግ ማለት ተለያየ ዲዛይን ቤት ውስጥ ልትሰሯቸው የምትችሏቸው ዲዛይኖች በእነዚህ ዲዛይኖች አርጎ ውስጡ ጥጡን አርጎ ኮንፎርተር አርጎ አገሪቱ ውስጥ መሸጥ ይቻላል ሲደመር ወደ ውጭ ሀገር መሸጥ ይቻላል ማለት ነው። ስለዚህ እንደዚህ ማሰብ አንችልም ወይ? ቀጥሎ ይሄ ደግሞ አብዛኞቻችሁ እየሰራችኋቸው ያለ ስራ ነው። ከቆዳ ውጤቶች ቀበቶ ቦርሳ እና የተለያዩ የፈጠራ ስራዎች መስራት። በርግጥ አዲስ አበባ ላይ አሁን በጣም ጥሩ ጥሩ ዲዛይን የሚሰሩ የትራቨሊንግ ቦርሳ የስፖርት ቦርሳ የልጆች ቦርሳ እንደዚህ እንደዚህ የመሳሰሉ ቦርሳዎች የሚሰሩ ሱቆችንም አይቻለሁ ስቶሮችንም አይቻለሁ በጣም የሚደንቅ ነው። ስለዚህ ይሄ እኛ ሀገር በጣም ቆዳ ብዙ አለ። በአሁኑ ቆዳ ሲጣላ ይታያችኋል። ትልቁ ቻሌንጅ የነበረው ቆዳን ታኒንግ ማድረግ ማልፋትና ወደ ቆዳ እንትን ማድረግ ብዙ ኬሚካል ይፈልጋል የትርም ሪሶርስ ይፈልጋል። ነገር ግን አንዳንድ ጥናቶችና አንዳንድ ፕራክቲሶች አቃለው ብዙ ዩኒቨርሲቲዎች ላይ የተሰሩ ሪሰርቾችን በባህላዊ መንገድና በተፈጥሮ መንገድ ቆዳን ታን ማድረግ ይቻላል። ቆዳን ታን አርጎ ወደ ሌላ እንትን ማዘጋጀት አንዱ ቢዝነስ ነው። እነዚህን ታን የተደረጉ ቆዳዎች ደግሞ ወስዶ ወደ ፕሮዳክት መለወጥ አንዱ ቢዝነስ ነው። ቀጥሎ አኳፎኒክስ ነው። ጂኦሲንቴቲክ ሜምብሬን አብዛኛው ቦታ አለ ለኤላስቲክ። እነሱ ላስቲኮች እንደ በርሜል በማድረግ አኳፎኒክስ እንደዚህ ውሃዎች በማሽከርከር ሁልጊዜ የአሳ ምርት መስራት ይቻላል። ስለዚህ የፓምፕ ሲስተም እና ይሄኛው ቋቶች ናቸው ትልቁ ለእናንተ አስፈላጊ እና ቦታዎች። ምናልባት ቦታው ያለው ሰው ይሄንን ኮንሲደር ሊያደርግ ይችላል። አብዛኞቹን ምናገኛቸው አሳዎች የሚመጡት ኢቭን ከዱባይ በእንደዚህ አይነት አኳፎኒክስ የተመረጡ ናቸው። የተለያዩ ነገሮች እዚህ ውስጥ ማምረት ይችላልላችሁ። ስለዚህ አሳስ ማምረት አይቻልም ወይ የሚለውን እንትናለን። እሺ ቀጥሎ እንስሳት ምግብ። የእንስሳት ምግብ በሶስት እንትናረጋለን። አንዱ ፎሬጅ የምንለው ነው። ይሄ ግራሱ ሳሩ አገዳው የመሳሰሉት ነገሮች ምግብ ናቸው። አንዱ ደግሞ ንጹህ ውሃ ነው። ዝም ብሎ ውሃ አይደለም ንጹህ ውሃ። ንጹህ ውሃ ለፕሮዳክቲቪቲ ለእንስሳት መኖ ፕሮዳክቲቪቲ ይጠቅማል። ሶስተኛው ኮምፓውንድ ፊድ የምንለው ነው። ኮንሰንትሬት ወይንም ኮምፓውንድ ፊድ የምንለው ነው። ከዚህ ውስጥ ግን ስለ ኮምፓውንድ ፊድ ላውራላችሁ። የትልቁ ኤክስፒሪየንሳችንና በጣም ሰክሰስ ስቶሪ ያለን እንደዚህ አይነት ፋብሪካዎች አገሪቱ ውስጥ እዚህ ሀገር
67 ፋብሪካ እኔ ነኝ የሰራሁት። እዚህ ነው የተመረተው 67 ፋብሪካ ነው ያለው። ስለዚህ 67 ከዛ በኋላ ብዙ ጥያቄዎችም አሉ። ለምን እንደዚህ እንደሆነ ነገራችሁ። አሁን እናንተ በሳይንስ አቨሬጅሊ የኪሎአችሁን 2% ነው የምትበሉት በቀን። ኡርስ መሳራት በቀን 2% 100 ኪሎ የሆነ ሰው 2 ኪሎ ግራም ሁሉ ጊዜ ይበላል። This is science. በከብቶችም ስንመጣ አቨሬጅሊ 2% መመገብ አለባቸው። የአንድ ፋርም 83% እና ከዛ በላይ ወጪው ኮምፓውንድ ፊድ ነው። ፊድ ነው። ከ83% በላይ ወጪው ኮምፓውንድ ፊድ ነው። አገራችን ውስጥ በጣም ብዙ ከብቶች አሉ። አብዛኛው ለሰርቫይቫል ነው የሚበሉት እንጂ ለፕሮዳክቲቪቲ አይደለም። ቀንድና እግራቸውን ከቆጠራችሁ ብዙ ናቸው። የሚሰጡትን ከቆጠራችሁ ግን ከብዛታቸው አንፃር ትንሽ ነው። እኛ ሀገር ወተት 1.3 ሚሊዮን ላሞች 20 ሊትር በቀን የሚታለቡ ቢኖሩን 1.3 ሚሊዮን ላሞች ቢኖሩን በቀን ምን ፈልገው ነው ወተት እናገኛለን? 1.3 ሚሊዮን ላሞች የግታቸውን ግማሽ ነው ኮንሰንትሬት የሚበሉት። 20 ሊትር የምትታለብ ከሆነ 10 ሊትር ኮንሰንትሬት 10 ኪሎ ግራም ኮንሰንትሬት ትበላለች። ወደ 11 ኪሎ ግራም ሳር ትበላለች። ወደ 40 ሊትር ውሃ ትጠጣለች። ስለዚህ 40 ሊትር ውሃ 11 ሊትር ፎሬጅ 11 ኪሎ ፎሬጅ እና 10 ኪሎ ግራም ኮንሰንትሬት ወይንም ኮምፓውንድ ፊድ ኢዝ አ ፊድ ፎር ዋን እንትን ማለት ነው። ሶ ስናየው ትልቁ ፖርሽን ፊድ ላይ ነው ማለት ነው። ስለዚህ ፊድ ቢዝነስን መስራት ትልቅና አዋጪ ነገር ነው። ስለዚህ በእኛ ሀገር በጣም ትልቁና በጣም ልናገኘው የምንችለው አሁን አት ሃንድ ያለው ቢዝነስ ሊሰራ የሚችለው የእንስሳት መኖ ነው ማለት ነው። ስለዚህ የምትሰሩት ኮምፓውንድ አኒማል ፊድ ነው ማለት ነው።